لنانت يتقولنا تقولتو يتفجبونا بتليا يطعم ليمو ببقع جمادرو دوينا ايو بحانا هورايزن بونا مرتو جاتشنن بكوي سوپر ماركيتنا بليلو جم يغبيا سفرا يغنيوتا على ما قفوك الناكالو قزوف إرشاتشن يمرتال بليو النتي تتال بميدروك إنفستمنت جروب هورايزن بلانتيشن عندما أغير إدغتن كمافات أنانزار يزي يمادن زرف درشا لو زوج مسارتنا لاندستري مسارتنا لقبرنا مسارتنا لكونستراكشن مسارتنا አያዛችን ለሁሉም ተመሳሳይ ነው ያለው ነገር ግን ለየቦታው ደግሞ የተለየ ራሱ ጥንቃቄ የሚፈልጉ ነገሮች አሉ። የተለየ ተውክሮች አሉ። የተለየ ስንል በተለየ ወርቅ የተለየ ነው። አንድ ብቻ ስለሆነ ሌላ የለም ተመክሮ የሚሆን ነገር ነው። ማህበረሰቡ በተቸገረው ነገር ላይ ማረግ ያለብንን በሙሉ ያደረግልን ያለነው ግንባታ መጨረሻ አቃዎች ኮጪ እንዳይመጡ የሚያደርግ አይነት አቅም የመገንባት ሐሳብ እናቀዳለን። ጤና ይስጥልኝ እንዴት ሰነበታችሁ? የሚድሮክ ኢንቨስትመንት ግሩፕ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በጋራ በመሆን የሚያሰናዳላችሁ ፕሮግራም ተጀምሯል። ለዛሬም የሚድሮክ ኢንቨስትመንት ግሩፕ ከተሰማራባቸው ዘርፎች አንዱ የሆነው የማዕድን ዘርፍ ስራን ምን ይመስላል የሚለው ለመቃኘት ቆይታ ልናደርግ እዚህ የሚድሮክ ኢንቨስትመንት ግሩፕ የማዕድን ዘርፍ ምክትል ዋና ስራ አስፈጻሚ የሆኑት አቶ ዱላ መኮንን ጋር ቆይታ እናደርጋለን። በቅድሚያ አመሰግናለሁ እንግዲህ በዚህ በማድን ዘርፍ የታቀፉ ዋና ዋና ድርጅቶች አጀማመርና የመስፋፋታቸው ሁኔታ ምን ይመስላል ከሚለውን ጀምር ደስ ይለኛል። እንግዲህ በማድን ዘርፍ ስር ያሉ የማድን ስራ አይነቶች አንዱ የወርቅ ማውጣት እና የወርቅ ማምረት ስራ ነው። ሌላኛው የፍለጋ ስራ የሚሰራ ድርጅት አለ እንደዚሁ ሚድሮክ ጂኦ ኤክስፕሎሬሽን የምንለው። ይሄ ድርጅት የማዕድን ፍለጋን ከመጀመሪያው ጀምሮ ማፕ ከማድረግ ጀምሮ እስከ መጨረሻው ፋይናል ዶክመንት እስከ ማዘጋጀት የድሪሊንግ ስራ፣ የጂኦፊዚክስ ስራ፣ የጂኦኬሚስትሪ ስራ በተጨማሪም ደግሞ የውሃ ጥናትና የጉድጓድ ውሃ ቁፋሮን የሚሰራ ድርጅት ነው። የድርጅት ለሁሉም ለሚድሮክ ግሩፕ ውስጥ ላሉትም ከዛ ውጭ ላሉትም አገልግሎት የሚሰጥ ነው። ሚድሮክ ጎልድ ቀድሞ የነገርኩሽ የሚድሮክ ወርቅ ኃላፊነቱ የተወሰነ የግል ኩባንያ ብቸኛው የወርቅ ፋብሪካ ነው እዚች ሀገር ላይ በኮመርሻል ሌቭል። እሱም የወርቅ ስራን በሶስት የተለያዩ የወርቅ ማውጫ ቦታዎች ላይ ማዕድናትን በማውጣት በአንድ የፕሮሰሲንግ ፕላንት ላይ ፕሮሰስ በማድረግ ወርቅ አውጥቶ ወደ ውጭ ይልካል። ስለዚህ አገራችን ውስጥ ካሉ የወርቅ ማምረቻ ፋብሪካዎች አንዱ ከመሆኑም በላይ ሁለቱንም የማይኒንግ ሜቶዶች ይጠቀማል። የኦፕን ፒት ብለን ከመሬት ላይ ቀጥታ የምንወስደው የኦፕን ፒት ኦፕሬሽን አለን። ሁለት ደግሞ የተለያዩ አንደርግራውንድ ወደ ከመሬት በታች እስከ 200 ሜትር ወርደን የማዕድንን ወይም የወርቅ አዘል ድንጋይን የምናወጣበት ፋብሪካችን ነው። ሌላኛው በዚህ ክላስተር ስር በዚህ ዘርፍ ስር የሚመራው የናሽናል ማይኒንግ የሚባል ድርጅት ነው። ይሄ ድርጅት ቀድሞ ኢትዮ ማርብል የሚባል በመንግስት ስር የነበረና ናሽናል ማይኒንግ የሚባሉ ሁለት ድርጅቶች ተዋህዶ አንድ ላይ ናሽናል ማይኒንግ የተባሉ ናቸው። ይህ ድርጅት የግንባታ መጨረሻ ስራዎችን የሚሰራ ነው። የማርብል፣ የግራናይት፣ የላይምስቶን፣ የቴራዞ ስራዎች የሚሰራ ነው። አሁን ደግሞ በተጨማሪ መንግስትም በሰጠው አቅጣጫና በፈቀደው መሰረት የድንጋይ ከሰልን ከውጭ ላለማስገባት
ባለው እንቅስቃሴ ውስጥ ናሽናል ማይኒንግም የድንጋይ ከሰልን አምርቶ የውጭ የሚመጣው ለማስቀረት ፋብሪካ አስከ ኦሬዲ ገስቶ ወደ ሀገር ውስጥ አስገብቷል። ቀጣይ ወደ ምርት መንገባበት ይሆናል። አንደኛ ማዕድን የሚገኘው ዳር ላይ ነው። ሁለተኛ ማዕድን ጥናቱ ረጅም ጊዜ የሚፈጅ ነው። ምድር ስር ያለ ነገር ፈልጎ በዚህ መጠን በዚህ ልክ እዚህ ቦታ አለ ለማለት የተለያዩ ዘዴዎች መጠቀም ይፈልጋል። እሱ በራሱ ጊዜ የሚፈልግ ነገር ነው። ሁለተኛ የሚፈልገውም ካፒታል ትንሽ አይደለም፣ ብዙ ካፒታል የሚፈልግ ነው። ስለዚህ እነዚህን ነገሮች ለማስፋፋት በጣም ተለቅ ያለ እና የኮንፊደንስ ሌቭል ላይ መድረስ ይፈልጋል ወደ ፕሮጀክት ለመሄድና ወደ ስራ ለማምጣት። ከዚህ አንፃር የወረቀ ፋብሪካችን በቅርብ ጊዜ በጣም ይስፋፋል። ምክንያቱም ጥናቱ ያለቀ፣ ሪዘርቭ የታወቀ፣ አዋጭነቱ ያለቀለት ስለሆነ መተከል ላይ በቅርብ ጊዜ ይህን እንደጨረስን ሁለተኛውን ፋብሪካ አድርገን አቅማችንን ደብል ማድረግ የሚቻልበት እድል አለ። ግንባታ መጨረሻ እቃዎች ከውጭ እንዳይመጡ የሚያደርግ አይነት አቅም የመገንባት ሀሳብ እናቀዳለን። ከዛ አንፃር እየሰራን ያለ ነው። ድርጅቶቹ የሚያመርቷቸው የምርትና እንዲሁም ደግሞ ያገልግሎት አይነቶች ምን ምንድናቸው የሚለውን ሰፋ አድርገን እናያቸው። ከምርት አንፃር አንድ የወርቅ ምርት ነው የምናመርተው። የጌጣጌጥ ልንለውን ስለምንችል እሱን ኤክስፖርት የምናደርገው ነው ሙሉ ለሙሉ። ሌላኛው የዳይመንሽን ስቶን የምንለው የግንባታ የመጨረሻ እቃዎች ናቸው። ሰው ሙሉ ለሙሉ ለግንባታ አገልግሎት የሚውሉ ምርቶች ናቸው። ከምርት አንፃር ሌላው ምርት የሶዳ አሽ ምርት ነው። የሶዳ አሽ ምርት ለፋብሪካ ግብዓት የሚሆን ነው። በምርት ደረጃ አራተኛ የሚሆነን ምርት የሲሚንቶ ምርት ነው የሚሆነው። ከአገልግሎት አንፃር ቅድም በስፋት የነገርኩሽ የዚህ የጂኦ ኤክስፕሎሬሽን አገልግሎት ብዙ የጥናት ስራዎች ይሰራሉ። አገልግሎት ነው ብዙ ስራቸውን የሚሰሩት፣ የምርት ስራ አይሰሩ። የምርት የሚሆነው ምናልባት የውሃ የማውጣት ካልሆነ በስተቀር፣ ከዛ ውጭ ግን ያለው ስራቸው የአገልግሎት ነው። የማፒንግ የመስራት ጂኦፊዚክስ ኢኩፕመንቶች አሏቸው። በዛ መሰረት በኢንዳይሬክት መንገድ መሬት ውስጥ ምን አለ የሚለውን በመሳሪያ የማየትና እሱን ለአልሚው አካል የመጠቆም፣ ከዛ ሲያልፍ ደግሞ በዳይሬክት ሜቶድ 5 የድሪል ሪግ አላቸው። እስከ 200-300 ሜትር ከምድር በታች መቆፈር የሚችሉ በሳምፕል ደረጃ ያን ቆፍሮ አውጥተው እንዲመረመር አድርገው ወደ ስራ ያስገባል አስገባም የሚለውን ውጤት የምናይበትን መንገድ የሚሰሩበት አገልግሎት ነው። ከዚህ ጋር በተደራቢነት የላብራቶሪ አገልግሎትም ለውስጥ አሁን የላብራቶሪ አገልግሎት ይሰጣሉ። እንደ ሀገር እድገትን ከማፋጠን አንጻር የዚህ የማዕድን ዘርፍ ድርሻ እንዴት ያዩታል? ማዕድን እንግዲህ መንግስትም ከያዛቸው ትላልቅ የፒላሮች መካከል አንዱ ማዕድን መሆኑን በትክክል ተገንዝቦት አሁን ላይ ለዛ እየሰራን ያለው። እኛም እንደ ግሩፕ ማዕድን ትልቅ የግሩፑም መሰረታዊ ነገር ነው ብለን እናያለን። ስለዚህ ማዕድን በዚች ሀገር ላይ ያለው ማዕድን አሁን ላይ በጥናት ደረጃ ሙሉ አልቆለት የተጠና ነገር አይደለም፣ ግን ትልቅ አቅም አለ። በዛው ልክ ደግሞ ትልቅ ገቢ ማስገኘት የሚችል ነው። ሶ እድገት ላይም ኢኮኖሚው ላይም እንደ ግሩፕም ለእኛ ለግሩፓችን ትልቁ የገቢ ሶርሳችን ነው እና ይሄ ጥቅሙ በጣም ትልቅ ነው። ይህን አስፍቶና አብዝቶ መስራት ለሀገር ትልቅ ነገር ላይ የሚያደርስ ነገር ነው የሚሆነው። እንደው በቁጥርም ለመግለጽ ያህል እንግዲህ ዘንድሮ
اگر لایک نبرو تی اکسپورتر روش تلوکو اکسپورتر می دروغ گلده نبر تلوک اکسپورتر تا ولش لاماتم مگین تو سلزی تکمی بازیلک لاغر یه می دکم با متو میلیون و چه با مت دلار مسکینی تی میشل ظرف سلوانه بدم لیسرابتی میگم and هاگرم در گروپم مسافات علبت تکمیل منم به تکباری تایی نگار سلوانه تکم علوی لوم بلن من نگار گروپ تعلیم تلگ تکم یالو نگار گنسون تباب رو مسرات آن پیج لهونو مسرات مادنی علبت چو بتوش که کتما بدامی و تو سلوانو کامه برسه که منگس کدرجیت که هلوم بالدرش اکالات بتو برکت سرای هن زرف ببزات به مامرد بزو اکسپورت مدرک بزو دکمو یا ایمپورت متکات سلامیچال دکمو به تشال یوهانال بیاس بالوی ده اگر یه لندرش آنو یه نگاروی به میدروک اینوستمنت گروپ است دامو یه زیما دنزرف درشانا یا ورکتو بزاو بنه یه ما دنزرف درشا تلکنو بدم با حولت منگر تلکنو اندنیا تلکو یه هارد کرنسی سورس لگروپم یه ما دنزرف نو کزان زارم که لالمات میخونه نگروش چلا اینپوت لامهون یا لزرف سلخانه لحاظی پمیتا کمولک لگروپ پمیتا کمال یه تکمانی هلو میلون نولان سالش میشلا گفتم یه چه منظری که ماسک نیست نه یه چه منظری که ماسک کرده آنسر یه لوابر کتو کلا میپرس نمایون هنوم بیکارش لی که گفتم آنسر گابی بزرگیم بازالک گفتم کفلال بازالای منگر گفتم کفلال گفتم که سر گفتم کفلال کدرفی کفلال کدچه ماریست تاکسی کفلال کلیلچ مسل یا گفتم مکفی از دیوچ به تکامل تو مسیرتی کفلال که زیانزارم گری گفتم کفافلای اندکو پولمگار یالونگار به هک به تکل یه میکافل درجه نظر فنیاله. سو که زیانزار یه زرف بچه گفتم نه سون مسئله نگروچن با تکاله که طرف گفتمگار تدم رو که اندن دوام مس بیلیمبر یالان نسه لمنگست یه کفل زرف نو بزرف بچه اند گروپ کام مست بیلیمبر ولای یه کفل نمیخوام زیالوگن بازی لکمی گلز نمیخوام بزرگ چزرفوت یه سراد دلفت آرانی میاد برای تونل لحچون آچو یه مزرف یه سراد دلفت آران کامام متشاتم زرفولیاللو لوی سراد دلفت آراج منی مسلالو انگلیه با سراد دلفت آرا بکات تا تقدرو یه میسرو برکتیالو کلاد شمس متوالی سرعتیم چالون بازی زرف سر کازاو چگون بکات تا بالهونو سرایت چه میشه اتفاق سراب مسراتو ادل میگنیو بزو به درجیتم به گلیم به مهربانم درجه به برکت تعلوالو به یکی دو کتر میکه ایر بیان که زاوچگن به آگنیانو گابی دگمو ل مهربانسه میگنو اسرائیل ادل میفترو نگرچه من سراب بچو گذاشتم سلالو بزم به مسراتو فیصل ادل میفتر یه سر را یاد درگانی آلونا برکت تعلق سر دلش تفت رو آلبزی زرف. گری مادن زرف تلیه تنکا که می دایی کسران دونه تا وقل که زی منظر اندول سر را تنیا یه تلیه آیاز کاله آیاز اچین لحلوم تمساسه نو یالو نگرگن لیه بتادگمو یه تلیه راسو تنکا که می فلگو نگرو چالو سو مادن لی بده کمتو پروتوکول مسرد بده کمتو سرات مسرد لسر را تنیا دنه نتسیپل لسر را تنیا
የተሻለ ኑሮ የተሻለ አውትፑትም እንዲያመጣ መደረግ ያለባቸው ነገሮች በሙሉ እንደየዘርፉ እንደየሰራው አይነት የሚደረግና ሰራተኛውም በዛ እንደስተኛ ሆኖ እየሰራ ያለ መሆኑን መንግስት እንችላለን። የተለየ የቴክኖሎጂ አጠቃቀምና የተለየ ተሞክሮች አሉ። ቴክኖሎጂ ብላንስ የተለየ ስንል በተለይ ወርቅ የተለየ ነው። አንድ ብቻ ስለሆነ ሌላ የለም ተሞክሮ የሚሆን ነገር ነው። ሶ አገር ላይ ማንም የወርቅ ፋብሪካ አሁን ላይ የሚሰራ የለም። ስለዚህ የተለየ ቴክኖሎጂ አለ። በተለይ በዚህ ዘርፍ ላይ ሊሰማራ ለሚፈልግ አካል ጥሩ ማሳያ የሚሆን ጥሩ የቤስት ፕራክቲስ መውሰድ የሚቻልበት የኛም ፋብሪካ ዓለም ላይ ካሉት ፋብሪካዎች ኢንተርናሽናል ደረጃውን ጠብቆ እየተሰራ ያለበት በየደረጃው ይሄም የሚገለጸው በሚሰጠው አውትፑት ነው። ከዚህ አንፃር የኛ ፋብሪካ ዓለም ላይ ካሉት ከብዙዎቹ በጣም በሚሻል ደረጃ የሪኮቨሪ ደረጃ አለ። በደረጃውም ትንሽ የሚባል አይደለም። ስለዚህ የተለየ ቴክኖሎጂ በጣም ደግሞ የተሻለ ኤፊሽንት የሆነ የአሰራር ስርዓት አለ። እሱ ለአዲስ ለሚገቡት ጥሩ መነሻና ልምድ ሆኖ ሊወሰድ የሚችል ነገር አለ። በየአካባቢው እንግዲህ በዘርፉ የሚሰሩ ስራዎች የተለያየ ማህበረሰብ አካል አለና ለነዚህ ለማህበረሰብ ክፍሎች የተሰሩ ስራዎችን ሚድሮክ በማህበራዊ አገልግሎት ላይ በጣም በስፋት ይሳተፋል። በተለያዩ የእናት ሀገር ጥሪዎች ላይም በጣም በስፋት ይሳተፋል። ለማህበረሰብ በሚሆኑ ነገሮች ላይ እንደ ግሩፕ ኮርፖሬት ሶሻል ሪስፖንሲቢሊቲ መመሪያ አለን። ከዛ አንፃር በማዕድን ዙሪያ ላሉ ማህበረሰብ በርከት ያሉ ነገሮች ሰርተናል። በተጨባጭ የመጠጥ ውሃን ለሶስት ቀበሌዎች እና ለተቀሩት ሁለት ቀበሌዎች ደግሞ በሌላ መንገድ ውሃ እያደረስን ያለ ነው። ስለዚህ የመጠጥ ውሃ ላይ በስፋት በተለይ ትልቁ ችግር ውሃ ስለሆነ ውሃን ተደራሽ የማድረግ ስራ ላይ በርከት ያለ ስራ ሰርተናል። ከዛ ውጪ የመንገድ ስራ በርከት ያሉ በብዙ መቶ ሚሊዮኖች የሚቆጠሩ ዋጋ የሚያወጡ መንገዶች ሰርተናል። አሁን ደግሞ ለምርቃት እያለቀ ያለ ፕራይመሪ ሆስፒታል ገንብተን የማጠናቀቂያ ስራ ላይ ነው ያለው። ከዛ ውጪ እንግዲህ በተለያየ አጋጣሚ በአካባቢው ላይ በሚከሰቱ የድርቅም ይሁን የረሃብ ጉዳዮች ላይ ግንባር ቀደም ሆነን ተሳታፊዎች ነን። 20-30 የሚሆኑ ተሽከርካሪዎች የምግብም ለተራበው አካል ድርቅ ለጎዳው እንስሳትም ደግሞ በዛው ልክ የሰራ አቅርቦትም ስናቀርብ ቆይተናል። ስለዚህ ማህበረሰቡ በተቸገረው ነገር ላይ ማድረግ ያለብንን በሙሉ እያደረግን ያለ ነው። በቀጣይም ይህንኑ እየሰራ እንቀጥላለን። አሁን ባለው የተቋሙ ቻጀት የመጡ የአመራር የስራ ውጤቶች እንዴት ይታያሉ ብለን ስንል ለውጥ ዞሮ ዞሮ በቁጥር ይገለጻል። ሶ ከዛ አንፃር ለውጣችን ሁሉም ድርጅቶች በሚባል ደረጃ ከነበሩበት ዝቅተኛ ትርፍ ወይም ኪሳራ ከነበሩበት ወደ ትርፍ መጥተዋል። ትንሽ የነበራቸው ወደ ብዙ ትርፍ መጥተዋል። አይሰሩ የነበሩ ተዘግተው የነበሩ ደግሞ ወደ ስራ ገብተዋል። ሶ ለውጡ በተጨባጭ በተግባር ይሄን ይመስላል። ይሄ ሁሉም አብዛኞቹ ድርጅቶች ላይ የሚታይ ነው። ከዛ ውጭ ግን እዚህ ለውጥ ስራ ውስጥ ያሉ ሰራተኞችም አመራሩ ትልቁ የለውጡ አካል አውትፑት ላይ ውጤት ተኮር የሆነ ስራን መስራት ነው። ከዛ አንጻር እየተሳካ ስራ ከሰው ኃይል ማኔጅመንት፣ ከሰው ኃይል አሰላለፉ፣ ከዛም ደግሞ ከምርት ማብዛትም ከትርፍ መጨመርም ሰውን ልብ የመበተን አደጋ ላይ የነበሩ ሰዎችንም ደግሞ ሴኩር የማድረግ ነገር ላይ
የተሻሉ ነገሮች ተሰርተዋልና መገለጫዎቹ በደንብ ይገልጹታል። ይህ የማዕድን ዘርፍ እንግዲህ ለአካባቢ ጥበቃ ስራ የሚሰጠው ትኩረት ምን ይመስላል? ማዕድን ላይ እንግዲህ አካባቢ ጉዳይ ይነሳል። አንዱም የጥናቱ አካል የአካባቢ እና የማህበረሰብ ላይ ሊያደርስ የሚችለውን ነገር ጥናት አድርጎ እሱ አለማድረሱን ሲረጋገጥ ነው ፈቃድ የሚሰጠው። እንሰው ከዛ አንጻር ደግሞ ወደ ስራ ስንገባ በማዕድን ዘርፍ ደረጃ የአካባቢ ጥበቃ ዲፓርትመንት ነው ያለን። ዲፓርትመንት በርከት ያለ ስታፍ ያለበት በየቀኑ ሞኒተር እናደርግበት ብዙዎቹ አካባቢ ጥበቃ ላይ ያለን ውጤት በWHO ካሉ ስታንዳርዶች በታች ሆኖ የተሻለ አፈጻጸም ያላቸው። ከዛም በዘለለ ግን በሚድሮክ ወርቅ ደረጃ የአካባቢ ቀን ብለንም በአላለ በዛ ሰዓት ላይ የችግኝ ተከላ እና መሰል አካባቢ ላይ ሊሰሩ የሚገቡ ነገሮችን እንሰራለን። አካባቢ ጥበቃ እና ማህበረሰብ ጥበቃ ላይ ያለን ትኩረት በጣም ከፍ ያለ በዲፓርትመንት ደረጃ የተዋቀረ በሰፊ በጀት የሚንቀሳቀስ እና ከምናመርተው ምርት እኩል ወይም ከዛ በላይ ትኩረት ሰጥተን የምንሰራው ስራ ነው። በቀጣይነት ሚድሮክ በዚህ በማዕድን ዘርፍ ባለም አቀፍ ደረጃ ተወዳዳሪ ለመሆን እና የተሻለ ስራ ለመስራት ምን አቅዷል? ሰፋ ያሉ ፕሮጀክቶች ለሀገርም ለግሩፕም ለሚድሮክ ኢንቨስትመንትም ለሀገር ውስጥ ላለውም ሰራተኛ የሚጠቅሙ ትላልቅ ፕሮጀክቶች ይዘን እየሰራን ያለ ነው። የወርቁን ዘርፍ የማስፋፋት ሁለተኛውን የወርቅ ፋብሪካ መተከል ላይ ለመስራት የጨረታ ሂደታችንን ጨርሰን ፋብሪካ የመግዛት አሁን የመጨረሻ ፌዝ ላይ እየደረስን ያለ ነው። ስለዚህ እሱን በጨረስን ሰዓት የሁለተኛው የወርቅ ፋብሪካ ለሀገሪቱም ለግሩፕም ይኖረናል ማለት ነው። በፕሮጀክት ደረጃ አሁን ላይ እየጨረስን ያለ ነው የኤስፒሲ ፋብሪካ የሴራሚክን የሚተካ ኤስፒሲ የሚባል ምርት አለ። እሱን ምርት የሚያመርት ፋብሪካ እሱንም ገዝተን አስገብተናል። የግንባታ ስራ ላይ ነው ያለው። በቅርብ ጊዜ ተመርቆ እሱም ወደ ስራ የሚገባ ይሆናል። ከሶዳ አሽ ጋር ተያይዞ የፕሮጀክት ጥናቶች አሉን። እሱም ለሀገር ለተለያዩ ኢንዱስትሪዎች ግብአት የሚሆን ፋብሪካ ስለሆነ የፕሮጀክት ጥናቱን ጨርሰን የኢንቫይሮንመንታል ኤንድ ሶሻል ኢምፓክት አሰስመንት ላይ ነው ያለ ነው። እሱን እንደጨረስን ለብዙ ፋብሪካዎች፣ ለብርጭቆ ፋብሪካ፣ ለዲተርጀንት ፋብሪካዎች፣ ለሳሙና ፋብሪካ፣ ለሌዘር ፋብሪካዎች፣ ለቴክስታይል ግብአት የሚሆን ብዙ የኢንዱስትሪያል ግብአት ሊሆን የሚችል ምርት ሊያስመርት የሚችል ለሀገርም ብዙ ኢምፖርት ይደረግ ስለሆነ ኢምፖርት ሰብስቲቱሽን መሆን የሚችል የፕሮጀክት እጃችን ላይ ያለ ቶሎ ወደ ስራ ሊገባ የሚችል ፕሮጀክት ነው። የኮሉ ቅድም እንዳልኩት የድንጋይ ከሰሉም አንደኛው ፕሮጀክታችን ነው። የሲሚንቶውንም ስራ በሰፊው ለመስራት ኮንሰልታንት ቀጥረን እየተሰራ ነው ያለው። የአዋጭነት ጥናት እየተጠና ነው። ከዛ በዘለለ እንግዲህ አሁን አገር ላይ ብዙ እየተካሄደበት ያለው የኢንዱስትሪ ግብአቶች የሚሆኑ ማዕድናት ጥናት ላይ ነው ያለ ነው። እነሱ በተጠናቀቁ ሰዓት በየራሳቸው ጊዜ ወደ ስራ የሚገቡ ይሆናል። ሁሉም ላይ በጣም በስፋት የማስፋት ስራ አለን። በኢንተርናሽናል ደረጃ በዛ ደረጃ ሊገለጹ የሚችሉ ፕሮጀክቶችን ያዝ ነው። በቁጥር ደረጃ ይሄ ፕሮጀክት በትንሹ ሲደማመር ከ500 ሚሊዮን ዶላር በታች ያልሆነ ፕሮጀክት ነው። እነዚህ ሁሉ ሲደማመሩ እንግዲህ ለሀገር አውትፑታቸው ትልቅ ነው የሚሆነው። ስለዚህ በቀጣይ ነገሮቹ በተስተካከሉልን እኛም ጥናት በጨረስን እና ወደ ስራ መግባት በቻልንበት ሰዓት ከሀገር ተርፎ ብዙዎቹን ለዓለም ሊተርፉ የሚችሉ ስራዎች ማምረት መስራት የምንችልበት አጋጣሚ ይፈጠራል ብዬ አስባለሁ። አም
አመሰግናለሁ እኔ ያስኳቸው ጥያቄዎች እነዚህን ይመስላሉ በዘርፉ መታየት መታወቅ አለባቸው ብለው የሚያስቡት ነገር ካለ እድሉልስጥ በጣም ጥሩ ትልቁ ነገር እሱ ነው በተለይ ዘርፉ አሁን ላይ ነው ከመንግስቱም ከሌላም ወገን ትኩረት እያገኘ እየመጣ ያለው ይሄ ዘርፍ እውነት ነው በትክክል ለብዙዎች መሰረት ነው ለኢንዱስትሪ መሰረት ነው ለግብርናው መሰረት ነው ለኮንስትራክሽኑ መሰረት ነው ምክንያቱም የኮንስትራክሽን ግብአቶችም ለእርሻ ግብአትም ለኢንዱስትሪ ግብአትም መነሻው ማዕድን ነው ስለዚህ ከዚህ አንፃር ሰፋ ያለ በሀገር ደረጃ በተለይ የጥናት ስራዎች መሰራት አለባቸው ብዙ የጥናት ስራዎች ተሰርተው የቆሙት ምናልባት 1980ዎቹ መጨረሻ ወይ 1990ዎቹ መጀመሪያ አካባቢ ካልሆነ በስተቀር ከዛ ውጪ ብዙ በጥልቀት የተጠኑ ጥናቶች የሉም ስለዚህ የጥናት ስራ በስፋት ይፈልጋል እቺ ሀገር በትክክል በመልክት ከምናያቸው ነገሮች በላይ በዲፖዚት ደረጃ በሪዘርቭ ደረጃ ምን ያህል አለን ብሎ ማወቅ የመጀመሪያው ስራ ይሆናል እሱ ካለ ለኢንቨስተር ለመሳብም ለሀገር ውስጥ ያለ ኢንቨስተርም እዛ ላይ መዋለ ንዋዩን ለማዋል ወይም መንግስትም በተለያየ ሞዳሊቲ ወደ ስራ ለመግባት የሚያስችል ነው ስለዚህ ይሄ ዘርፍ መጀመሪያ በጣም ትኩረት ተደርጎ ሊሰራበት የሚገባው ዲቴል የሆነ የዚህ ኤክስፕሎሬሽን የምንለው ስራ የጥናት ስራ በስፋት መሰራት አለበት በኢንስቲትዩሽን ደረጃ የሚል ነገር አለ ያ ሲሆን ለቀጣዩ ኢንቨስት ለሚያደርገው አካል ገንዘብ ይዞ የሚሰራውን በሚያፈላልግ አካል ጥሩ መሳቢያ ይሆናል ሁለተኛው እንግዲህ እዚ ላይ ያለንን ግንዛቤ በተለይ ማዕድን ዘርፍ ላይ የሚነሱ በርከት ያሉ ችግሮች አሉ ከመመሪያም ከስርዓትም መስመር ከማስያዝም ከጫፍ ጫፍ ከመስራት አንፃር ያለውን ነገር የሚመለከተው ባለድርሻ አካል በደንብ ቢሰራበት ማዕድን ለኛ ግሩፕ ብቻ ሳይሆን ለሀገርም ትልቅ ገቢ ሁለተኛ ለኢንዱስትሪም ለእርሻም ለኮንስትራክሽንም በርካታ ከውጭ የምናመጣቸውን ኬሚካል እንበለው ማዳበሪያ እንበለው ሌሎች የግንባታ እቃዎች እንበላቸው አብዛኛው በራስ አቅም ማምረት የሚቻልበት ደረጃ ላይ መደረስ ይችላል ሪሶርስ አለ የሚል መልእክት ለማስተላለፍ ነው የምወደው አመሰግናለሁ የሚድሮክ ኢንቨስትመንት ግሩፕ የማዕድን ዘርፍ ምክትል ዋና ስራ አስፈጻሚ የሆኑት አቶ ዱላ መኮንን ጋር ነበር ቆይታ ያደረኩት ሳምንት በሌላ ጉዳይ እንገናኛለን ጤና ይስጥልን